የህብረት ስራ ዩኒየኖች የግብርና ሜካናይዜሽን መሳሪያዎችን በማቅረብ ለአርሶ አደሩ የኪራይ አገልግሎት እንዲሰጡ እያደረኩ ነው ሲል የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ገለጸ። በክልሉ የተለያዩ የግብርና ሜካናይዜሽን መሳሪያዎችን አቅራቢ ድርጅቶችም እንደ ትራክተርና መሰል ዘመናዊ የሜካናይዜሽን መሳሪያዎችን በተመጣጣኝ ዋጋ ለአርሶ አደሩ በማቅረብ የግብርናውን ዘርፍ እየደገፍን ነው ብለዋል። ተስፋ ሞላ። ግብርናን ማዘመን ከዘርፉ የሚገኘውን ኢኮኖሚ ማሳደግና የኢንዱስትሪውን ዘርፍ በበቂ መጠን መመገብ ብሎም በዘርፉ የወጪ ንግድን ማሳደግና የሀገርን ሁለንተናዊ ኢኮኖሚ ማነቃቃት የብዙ ባለድርሻ አካላትን ርብርብ ይጠይቃል። ለግብርናው መዘመን እንደ ቁልፍ ተግባር የሚወሰዱ ደግሞ የግብርና ሜካናይዜሽንን በማስፋፋት ምርታማነትን ማሳደግ ነው። የግብርና ሜካናይዜሽን መሳሪያዎች ለአርሶ አደሩ በተመጣጣኝ ዋጋና ጥራት እንዲቀርቡ ደግሞ የዘርፉ ተዋንያኖች ሚና የጎላ ሊሆን ይገባል። የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣንም ግብርናን ከሚደግፉ ባለድርሻዎች መካከል አንደኛው ነው። ባለስልጣኑ በስሩ የሚከታተላቸው ዩኒየኖች የግብርና ሜካናይዜሽን መሳሪያዎችን በማቅረብ ለአርሶ አደሩ በተመጣጣኝ ዋጋ የኪራይ አገልግሎት እንዲሰጡ እያደረገ ነው። በዚህም የክልሉን የግብርና ሜካናይዜሽን በማስፋፋት ሂደት ድርሻውን እየተወጣ እንደሚገኝ የባለስልጣን መስሪያ ቤቱ የግብዓት አቅርቦትና ስርጭት ባለሙያ አቶ አማራ አደመ ለአሚኮ ተናግሯል። በአሁኑ ሰዓት ወደ 62 ትራክተር፣ ወደ 6 ኮምባይነር፣ 42 የሚሆኑ ክሬሸሮች እና ወደ 7 የመስመር መዝሪያ መሳሪያዎች አሉ። ይህን የሚጠቀሙ ወደ 13 ዩኒየኖች ናቸው። እንግዲህ ወደዚህ ወደ ግብርና ሜካናይዜሽን ውስጥ የገቡት ተመጣጣኝ በሆነ ዋጋ የኪራይ አገልግሎት እየሰጡ ነው ያሉት። በተቻለ መጠን አሁን ላይ የተሻለ ስራ እየተሰራ ነው። ቀጣይም ለማስፋፋት እንግዲህ ለ2017 እቅድ ይዘናል። ወደ 11 ትራክተር እና አንድ ኮምባይነር ለመጨመር። አምባሰል የንግድ ስራዎች ድርጅትም በአማራ ክልል የግብርና ሜካናይዜሽን መሳሪያዎች ከሚያቀርቡ ድርጅቶች መካከል አንዱ ነው። የድርጅቱ የክልልና እህት ኩባንያ አቅርቦት ቡድን መሪ ወይዘሮ ፀሐይ ተስፋዬ እንደገለጹት አምባሰል የንግድ ስራዎች ድርጅት ካለፉት 3 ዓመታት ጀምሮ ከግብርና ቢሮና ከአበዳሪ ተቋማት ጋር በመቀናጀት ለአርሶ አደሩ የግብዓትና የሜካናይዜሽን መሳሪያዎች አቅርቦት ላይ እየሰራ ይገኛል። ከባንኮች ጋር በትስስር ነው እየሰራን ያለ ነው። ከልማት ባንክ ጋር፣ ከአማራ ባንክ ጋር፣ ከጸደይ ባንክ ጋር ባለፈው አመት በተሻለ ሁኔታ ሰርተናል። ምንድነው አርሶ አደሩ በራሱ መጥቶ ከግብርና ቢሮ ጋር በመቀናጀት ግብርና ቢሮ የሚመለመላቸው በቅድ የተያዙትን አርሶ አደሮች እኛ ከባንኩ ጋር አስተሳስረን በብድር መልክ እየሰጠን ያለ ነው። ሌላኛውና አስተያየታቸውን ለአሚኮ ከተናገሩት የግብርና ሜካናይዜሽን መሳሪያዎች አቅራቢ ድርጅቶች መካከል ወረታ ኢንተርናሽናል ቢዝነስ ግሩፕ አንደኛው ነው። ድርጅቱ የተለያየ አይነት ያላቸው እንደ ትራክተርና ኮምባይነር ያሉ የግብርና መሳሪያዎችን ለአርሶ አደሮች በማቅረብ የክልሉን የግብርና ሜካናይዜሽን እየደገፈ እንደሚገኝ የድርጅቱ የባህር ዳር ቅርንጫፍ የሽያጭና የድህረ ሽያጭ ስራ አስኪያጅ አቶ ናትናኤል አበባው ገልጿል። ንግድ ትስስር መፍጠር፣ ለምሳሌ ከባንኮችና ደንበኞችን በማገናኘት ከእኛም ጋር በማገናኘት መሳሪያዎች እንዲገዙ እንዲሁም ለሚወስዷቸው መሳሪያዎች ለምሳሌ በየአካባቢው በየሚፈልጉት የቦታዎች አይነት እርሻ እንትኖች ሀሳብ በመስጠት በሪኮመንድ በማድረግ የሚፈልገውን የመሳሪያ አይነትና መጠቀም የሚገባውን የትራክተር እንዲሁም ደግሞ የኢምፕልመንት አይነቶች ድጋፍ እናደርጋለን። የግብርና ሜካናይዜሽን መሳሪያዎች አቅራቢ ድርጅቶቹ የክልሉን ግብርና የማዘመን ጅምር ስራዎችን ለማሳደግ ከሌሎች ባለድርሻዎች ጋር በመቀናጀት ድጋፋቸውን እንደሚቀጥሉም ተናግሯል።